እነዚህ አዲስ አበባ በሚገኘው ዓለም አቀፍ የስደተኞች ኮሚሽን መስሪያ ቤት ተገኝተው ድምጻችን ይሰማ ያሉት ግለሰቦች ኤርትራውያን ሲሆኑ በትግራይ ክልል ከሚገኙ የስደተኛ መጠለያ ጣቢያዎች የመጡ ናቸው። ዓለም አቀፉ ማህበረሰብ ድምጻችንን ይስማ ስደተኞች እንጂ ወንጀለኞች አይደለንም የሚሉት ኤርትራውያኑ በታጣቂው የህወሓት ቡድን ምክንያት በስደተኛ መጠለያ ጣቢያዎች ውስጥ ህይወታቸውን መቀጠል አልቻሉም። በክልሉ በተለይም በህጻጽና ሽመልባ የስደተኛ መጠለያ ካምፖች ውስጥ የነበሩ ስደተኞች ወደ ማይ አይኒና አዲሃሩሽ መጠለያ ካምፖች ቢዘዋወሩም የኢትዮጵያ መንግስት የተናጠለ የተኩስ አቁም ወስኖ ከትግራይ ክልል ከወጣ በኋላ በመጠለያ ጣቢያዎች ውስጥ ከፍተኛ ግፍና በደል እየደረሰባቸው እንደሆነ ይናገራሉ። በተለይም ከህጻጽ የስደተኞች መጠለያ ካምፕ ከ5000 በላይ የሚሆኑ የኤርትራ ስደተኞች የአሸባሪው ህወሓት ታጣቂዎች ጥይት በእነርሱም የመጣ የተከሰተውን ረሃብና ጥም ተቋቁሞ በርካታ ቀናትን በእግራቸው ተጉዘው አዲስ አበባ መጥተዋል። ስደተኞቹ ቢሆንላቸው በመጠለያ ጣቢያቸው ቆይተው የነገ ህይወታቸውን በተስፋ መጠባበቅን ቢመርጡም በአሸባሪው ህወሓት ታጣቂዎች ከፍተኛ ዛቻና ማሰቃየት እየደረሰባቸው መሆኑን እያዩ ያለው ግፍ ከፍተኛ መሆኑን ይናገራሉ። ጧት ላይ ተኩሱ የበረታ መጣና በገብርኤል ቤተክርስቲያን ላይ አዳሃሪሽ ስደተኛ በማይዳጉሻ በሚባል በኩል ላይ ታጋዮች ገቡ። የህወሓት ወታደሮች መጡ። ወዲያው ራሽን ካምፑን ነው የራሽን የስደተኛውን መቆኖን የሚያገኝበትን የህል መጋዘኑን ወዲያው ነው እንዳንበጣ ያወረሩት። የነበረው ሁኔታ በመሃል ጦርነቱን ተከሰተ። በማን ተከሰተ እናቅም። ቤት ውስጥ ነው ያለው። ጧት ነው እኛ ቤተክርስቲያን እምነት ቤት ሄደ ጸሎትን ስናደርስ መስጊዱ ላይ በጥይት የተመታ ያ የመልሻ የትንህቅ ህወሓት ማልሻ ማለት ነው እነሱ ነው የገደሉት። በጥይት አይተናል ባይናችን ያንስናል ማለት ነው። አሁን ደግሞ መተነዚት ማይአይኒክ አዳሃሪሽ ካምፕ ያሉትም ደግሞ እዛ ያለው ሁኔታ ለማንኛውም ሰው ነው ክፍት ምን ማን እንዳለ እዛ ይታወቃል አይደል? አሁን ሚደርስ ያለውን ጥፋት ደግሞ የሞት ሰዎች ሁለቱን አቃሉኝ ነው ማለት ነው። ሁለቱን የተገደሉ ሰዎችም አሉ፣ የታፈኑ ሰዎችም አሉ። የት እንደሄዱ አይታወቅም። ብዙ ነገር አይቼን የመጣውት ማለት አሁን ባለው ራሱ አደረነው እንደዚህ ብዬ መግለጽ አልችልም ማለት እኔ ባለውበት አሁን እኔ እንኳን ትንሽ ነኝ ችግር የለውም ግን ስንት ህፃን ይዞ ትልልቅ ሰዎች አርጉይቶችና በቃ በጣም ብዙ ክፉ ነገር አይቼን የመጣውት ስንት ሰው በኔፊት ፊለፊት እየሞተ እየደከመ በረሃ በችግር ብዙ ነገር አልፎና እኔ እንኳን ዛሬ እዚህ መድረሴ ለኔ አንድ ነገር ነው። ካለም አቀፍ ህግ በተቃራኒ በሆነ መልኩ አሸባሪው ቡድን የሚያደርገውን ትግል እንድንቀላቀል ሲያስገድዱ ነበር ያሉ ስደተኞቹ ይሄን አንቀበልም ባሉት ላይ ግድያ እንደተፈጸመባቸው ከግዳጁና ከግድያው ተርፈው ከአዲሃሩሽ የስደተኞች መጠለያ ወጥተው በትላንትናው ዕለት አዲስ አበባ የገቡት አቶ ዳዊት ተክሌ ነግረውናል። የወረዳውን ቤተ ክህነት የሚያስተዳድሩ አንድ ቄስ አሉ። እሳቸው ቤት ተደበኩኝ። እኔ የኔን ቤት ያቁታል በጥቆማ ይመጣሉ ብዬ ከዛ 20 ሰዎች ወሰዱ። ብረት ተሸከሙና ከኛ ጋር ታገሏሉ። ስደተኛ ነው፣ ብረት ጠልቶ ነው፣ የማንም የፖለቲካ ደጋፊ አይደለም ብሎ ነው መሮት ህይወቱን ሊያሻሽል የመጣው። ሌላ ችግር እኮ የለበትም። ኤርትራዊ እኮ ምንም ችግር የለበትም። ወራ አገሩን መመለስ ይችላል። ግን ጠልቶ የመጣው ምንድነው? መሳሪያ አንይዝም ብለን ነው ጠልተን የመጣ ነው። እንደገና የህወሓት ታጋዮች መጣው ኑ ታገሉ ከኛ ጋር ብረት ተሸከሙ በሚሉበት ሰዓት ላይ አንደኛው ብርጋልና ብረት አንሸከብም እኛ የኢትዮጵያ መንግስት ጥገኝነት ሰጥቶን የኢትዮጵያ መንግስት እንዴት አድርገን እንወጋለን ሲል ወዲያው አንገቱ ላይ ነው ጥይት የመቱት። የኢትዮጵያን መከላከያ ሰራዊት ከአሸባሪው ጎን ተሰልፈው አንዋጋም ያሉት ላይ ከፈጸሙት ግድያ በተጨማሪ በአሸባሪው የህወሓት ታጣቂዎች ሴት ስደተኞች መደፈራቸውን ጭምር ያነሳሉ። ደህና መስሎ ታይቶ ነበር። ከዛ በኋላ ግን በጣም በእድሜ እንኳን ለስብዕና የሂማን ራይት ይሄ ሰባይ መሰል የሌላቸው ትንንሽ ህፃናትን አስመጥተው የ16 17 ዓመት ልጅ ይደፍሩ ነበር። መለማመጃ አደረጉንኛን። አሁንም በትግራይ ክልል በሚገኙት ኤርትራውያን ስደተኞች ላይ ግፍና እንግልቱ መቀጠሉና ከመጠለያ ጣቢያው አመልጠው ከወጡት ውጪ በካምፖች ውስጥ በሚገኙት ላይ የከፋ ነገር እየተፈጸመ በመሆኑ የሚመለከተው አካል አፋጣኝ መፍትሄ እንዲሰጣቸውና እንዲደርስላቸው ጭምር ስደተኞቹ ይጠይቃሉ። አሁን የሚያሳስበኝ የኔ ሳይሆን ከኔ በላይ አሁን እኔ ዝደርሻለሁ ኦሬዲ አልፈያለሁ ምንም ቢሆን እንኳን በሰላም ማደር ይችላልው። ግን በሰላም መዋልም ማደርም የማይችሉ ሰዎች ብዙ ወንድምና እህቶች ትቻለውና አሁን ለነሱ የሆነ ነገር ቢደረግላቸው በያስባለውና እዚህ የመጣሁትም ለነሱ ብዬ ነው። እዚህ ያለውን ታጣቂ ቡድን ጉዳቱን የሚያደርስበት ያለው አሁን ማለት ነው። አሁን ያን የሂማኒቲ የሚባል ነገር የለም እዛ ማለት የውሃ ንጹህ የለም፣ የሚበላ የሚጠጣ የለም፣ ሁሉም ነገር ዝግ ነው። እዛ ድረስ ሁኔታቸው ምናቀበት ስልክም የለም። አሁን ሬዲዮ ሁሉም ተዘግተዋል ማለት ነው። እኛ ባስኬት ይሁንታ ስላሉ ህዝቡን ቀጥታ ከዛ ያለውን ተነስቶ መንግስትም ይሁን ማህበረሰብ ዓለም ያን አይቶ ቀጥታ ድጋፍ እንዲያርግ ወጥቶ የተሻሻለ ሴኩሪቲ የሆነ ኤሪያ እንዲወጣ ማለት ነው። የተሻለ ጸጥታ ያለው سفر نديوتا كذا كتانديوتا نو في اللغوتاتين كذا تفناقول لهم تناچو عندو كامب نو هنصات ميبالو معناتنو انغدي اذا دمو ሁለት ካምፕ አሉ ስለዚህ እነሱ ምንም ስካሁን እንትን የለም ንብረት እየተዘረፉ ነው በዛም የሆነ ሴፍቲ አስተማማኝ የሆነ መንግስትም እዛ የለም ሶዛት ዩኒቨርሲቲም ምንም መግለጫ አልሰጠም ሌላው ቢቀር እንኳን የምግብ ሳፖርትም አይደረግላቸውም ያለው የህክምና ሊሆን ይችላል የምግብ ሊሆን ይችላል ይሄ እርዳታ አይደርስም ያለው ዘካም ስደተኞቹ እንደሚሉት ከሆነ ከዚህ ቀደም በተለያየ ጊዜ ለዓለም አቀፉ የስደተኞች ኮሚሽን በደብዳቤም ሆነ በአካል ተገኝተን ያድኑን ጥሪ ብናቀርብም የሚጨበጥ መልስ አልሰጡንም ስለዚህ ከዚህ በኋላ ለሚደርስብን የከፋ ጉዳት ኮሚሽኑ እዳ አለበት ሲሉ ስደተኞቹ ተደምጠዋል ከዩኤንኤችሲአር ወጪ ማንም ተጠያቂ አይደለም እኔም ነው እንደኔ ማለት ነው ምክንያቱም ሁለተኛ ጊዜ ሶስተኛ ጊዜ ተደጋጋሚ ክደት ነው የፈጸመብን ዩኤንኤችሲአር ምክንያቱም የመጀመሪያ ጊዜ ልክ ይሄ ለውጡ እንደመጣ ከዚህ ቦታ አንሱን ቂም መበቀያ ነው የሚያርጉን ይፈልጉናል ሻቢያ ብዙ ወንድሞቻችን ገለዋል እያሉ ይፎክሩብናል በየቀኑ ኮሮኛ 8ቱን ወር ያለፍነው የጥይት ድምጽ አንሰማ አይደለም እየተደበደብን ነው እነዚህ ስደተኞች በስደተኛ መጠለያ ካምፕ ውስጥ በሚኖሩ ጊዜ የሚያስፈልጋቸው ምግብም ሆነ መጠጥ ሌሎች ግብአቶችም ቢሆኑ በኮሚሽኑና ሌሎች ተቋማት የሚቀርብላቸው ቢሆንም በአሁኑ ወቅት ግን የከተማ ስደተኞች በመሆናቸውና ቀድሞ የሚደረግላቸው ድጋፍ በማጣታቸው በመንግስት ላይ ተጨማሪ ጫና እንደሚፈጥሩ ነው